የ2010ሩ የኢትዮጵያ ፕሪሚየር ሊግ በሳምንቱ መጨረሻ በሚደረጉ ጨዋታዎች ፍጻሜውን ያገኛል። ከ2003 በኋላ ለመጀመሪያ ጊዜ እስከ መጨረሻው ሳምንት ድረስ የዋንጫው ባለቤት ባልተለየበት የኢትዮጵያ ፕሪሚየር ሊግ አንጋፋው ክለብ ኢትዮ ኤሌክትሪክ በሊጉ ለመቆየት ወይንም ለመውረድ በአጣብቂኝ ውስጥ ሆኖ የመጨረሻውን ጨዋታ ይጠብቃል። ሙልጌታ ክፍሌ ተጨማሪ አለ። በአማካይ በጨዋታ ዝቅተኛ ነጥብ የተሰበሰበበት በስፖርታዊ ጨዋነት መጓደልም በርካታ ትርምሶችን የፈጠረው የኢትዮጵያ እግር ኳስ ፌዴሬሽን ቅጣትና ውድድርን እኩል በሚባል መልኩ አመቱን ከሜዳ ቅጣት እስከ ገንዘብ ብሎም ተጫዋች አሰልጣኝ እስከ ማገድ የደረሰበት ፕሪሚየር ሊጉ ዘንድሮ በተቀመጠለት የጊዜ ገደብ ሳይጠናቀቅ በክረምቱ በዝናብ ታጅቦ በጭቃና ውሃ ባዘለ ሜዳ አሁን ሊጠናቀቅ አንድ ሳምንት መርሃ ግብር ብቻ ቀርቶታል። 1995 የመድረኩ መርሃ ግብር 40 ምንጭ ርቀት አጭርከ ትራንስ ኢትዮጵያ ቡና ቅዱስ ጊዮርጊስ የመጨረሻው ሳምንት በክልልና አዲስ አበባ ላይ ዋንጫውን ለማስቀመጥ እንዳስገደደ ሁሉ ዘንድሮም የዋንጫው ማረፊያ ጅማ ላይ ሆነ አዲስ አበባ ላይ እሁድ ይለያል። ሊጉ ከ7 አመታት በፊትም ኢትዮጵያ ቡና ሻምፒዮን ሲሆን እስከ መጨረሻው ሳምንት ድረስ የዋንጫውን ባለቤት ያሳወቃል ነበርም። የዘንድሮ አመትም የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪነት ፎክሩን በነመረከት እንኳን ከአንድ እስከ አራተኛ ደረጃ ከተቀመጡት 3ቱ የውጭ ሀገር ዜጎች ናቸው። ናይጄሪያኖቹ ኦኬኬ አፎላቢና ሳሙኤል ሳኑሚ ከፊት የሚቀመጡት ናቸው። የፕሪሚየር ሊጉን ከፍተኛ ጎል አስቆጣሪነት እየመራው ስለምገኝ በጣም ደስተኛ ነኝ። ፕሪሚየር ሊጉ በጣም ጠንካራና አጓጊ ሆኗል። ከአዳማ ከተማ ጋር ያለን የመጨረሻ ጨዋታ አሸንፈን በመጣንበት አመት የዋንጫ ባለድል እንደምንሆን አምናለሁ። ላለፉት ተከታታይ አመታት ላለመውረድ ሲታገል የቆየው የሊጉ አንጋፋ ክለብ ብሎም የሁለት ጊዜ ሻምፒዮኑ ኢትዮ ኤሌክትሪክም አሁን በከፍተኛ አጣብቂኝ ውስጥ ሆኖ በሊጉ የመቆየት ዕጣ ፈንታውን በመጨረሻው ሳምንት ለይቶ ያውቃል። አርብ ሐምሌ 6 መከላከያ ከደደብ ኢትዮጵያ ቡና ከመቀለ ከተማ፣ ቅዳሜ ሐምሌ 7 ቀጣዮቹን ሁለት ወራጆች ለማወቅ ወልዲያ ከወላይታ ድቻ፣ ውልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከተማ፣ ኢትዮ ኤሌክትሪክ ከሲዳማ ቡና፣ አርባ ምንጭ ከፋሲል፣ ወላይታ ድቻ ድሬዳዋ፣ ኢትዮ ኤሌክትሪክና አርባ ምንጭ ከአራቱ ሁለቱ ወደ ከፍተኛ ሊግ ይወርዳሉ። እሁድ የዋንጫው ማረፊያ የሚለየው ጨዋታ ጅማ ላይ ጅማ አባ ጅፋር ከአዳማ ከተማ እንዲሁም አዲስ አበባ ላይ ቅዱስ ጊዮርጊስን ከሐዋሳ ከተማ ያገናኛል።